ኢትዮጵያ ከሱዳን ጋር ለሚያዋስናት ድንበር ጉዳይ ጦርነት መፍትሄ ነው ብላ እንደማታምን የውጭ ጉዳይ ሚኒስቴር በሰጠው ሳምንታዊ መግለጫው አመልክቷል። ሚኒስቴር መስሪያ ቤቱ በመግለጫው ከኢትዮ ሱዳን ድንበር ጋር በተያያዘ ያለውን ጉዳይ የሚከታተል የድንበር ኮሚሽን እና ባለሙያዎች ስለመኖራቸው ጠቁሞ አሁን ላይ በድንበሩ ዙሪያ በሱዳን በኩል ለተደረገው እንቅስቃሴ የኢትዮጵያ አቋም አገራቱ ወደ ነበሩበት ውይይት ይመለሱ ዘንድ መሆኑን የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ ተናግረዋል። ወደ ነበረው እንመለስና የማካለሉን ነገር የመለየቱን ነገር ግን ቁጭ ብለን በጀመርነው መንገድ እንስራ። ሳይንቲፊካሊ እንሄድበትና ኤክስፐርቶችን አስተማርተን የድንበር ኮሚሽን አለ፣ ኤክስፐርቶች አሉ፣ በደንብ እንስራው ፒሪድ። ሁለተኛ ነገር ደግሞ እዛ አካባቢ የኢትዮጵያ ኃይል ሌላ ላይ ባተኮረበት ሰዓት ያሸነፋችሁትም ጦር የለም። ይሄ ግን በግብታዊነት ነው እዛ አካባቢ የገባችሁትና ተውት፣ ወደ ሰላም እንሂድ። ዋናው ነገር ትልቁ ፒክቸር የኛ ግንኙነት ነው የሚለው። ዲፕሎማሲ ባይ ዘ ወይ አንድ ጦርነት ነው። ስለዚህ የኢትዮጵያ በኩል የታየው ትዕግስትና ለትልቁ ፒክቸር እንዲጫወት ማድረጉ ነገር ክፋት ተደብሎ ባይወሰድ ጥሩ ነው። ስለዚህ በድንበርም ጉዳይ ያለውን ነገር በመነጋገር እንፈታዋለን የሚል ተስፋ ነው በኢትዮጵያ በኩል ያለው። አሁንም ያ ተስፋ አልተሟጠጠም፣ አላለቀም። አሁንም እዛ ላይ ነው ፕሬዠር የምናደርገው። ነገር ግን እንዳልኩት ይህ መንግስት የህዝብ ደግሞ ይሄ እንደ ሀገርም ትራክ ሪከርዱ ሉዓላዊነቱን ዝም ብሎ መንገድ ላይ እንደ ሸቀጥ አድርጎ መሄድም እንዳልሆነ ይታወቃል። ይህን ሌሎችም ያውቁታል። በሌላ በኩል አምባሳደር ዲና በመግለጫቸው ለአንድ ወር ተቋርጦ የነበረው የህዳሴ ግድብ የሶስትዮሽ ውይይት ተጠናክሮ መቀጠሉን አንስተው የወቅቱ የአፍሪካ ህብረት ሊቀመንበር በሆኑት በደቡብ አፍሪካው ፕሬዚዳንት ሲሪል ራማፎዛ የተሰየሙ ባለሙያዎች ባቀረቧቸው ሰነዶች ላይ ውይይት እየተካሄደ እንደሚገኝም ጠቁመዋል። ይህ በእንዲህ እንዳለ ባለፈው እሁድ በነበረው የሶስትዮሽ ውይይት መቋጫ ላይ በቀረበው ሰነድ ላይ ኢትዮጵያና ሱዳን ሲስማሙ ግብፅ አለመስማማቷን አንስተዋል። እሁድ በነበረው ውይይት ላይ ሀገራቱ እስካሁን የነበሯቸውን ልዩነቶችና ስምምነቶች ባለሙያዎች እንዲያቀርቡ በሚል ውይይቱ ቢቋጭም በትላንትናው ዕለት ሱዳን ባለመገኘቷ ውይይቱ አለመካሄዱንና ጉዳዩን በተመለከተም ለሰብሳቢዎቹ ሪፖርት መደረጉንም ቃል አቀባዩ ጨምረው ገልጸዋል። ውይይቱ ዝም ብሎ ተርታችሁ ጥሩ ነበር፣ ፕሮዳክቲቭ ነበር፣ ሶስቱም ሀገሮች ጋር ማለት ነው። ይሄ ማዕከሉ ምንድን ነው? በዋናነት ታችኞቹ የተፋሰሱ ሀገሮች እንዳይጎዱ በኢትዮጵያ በኩል ፍላጎት የለም፣ የሚጎዱበት ምክንያት የለም። ነገር ግን ኢትዮጵያ የውሃውን ተጠቃሚነት ፎርፌ አታረግም ነው። ምክንያቱም ናቹራል እንደሆነ ነው። ምናልባት ልዩነቶች ያሉት እዚህ ማኔጅመንቱ ላይ የአስዋንን ግድብ የምታስተዳድረው የግብፅ መንግስት ነው፣ የግብፅ ተቋማት ናቸው፣ ግብፃዊ ነው። ስለዚህ የህዳሴ ግድብን የተከዜ ግድብን ዋት ግድብን ኢትዮጵያ ውስጥ ማስተዳደር የሚገባው ኢትዮጵያዊ ነው። እዛ ላይ ብጅታ ሊኖራችል። ሱዳን ለምን ቀረች? አክቹዋሊ እነሱ ቢያስረዱ ነው የሚሻለው። ቅድም ያልከው ወንድሜ ከዚህ ከአፍሪካ አሳኝ ካደረጉ ኤክስፐርቶች ጋር በግል ባወራ የሚል ነው። እዛ ላይ የሚከለክል አንቀጽ ያለ አይመስል በግል ላውራ ቢባል። ነገር ግን ይህን ቅሬታ አድርጎ መቅረታቸው እነሱ ኤክስፕሌን ቢያደርጉት ይሻላል። ይህም በሂደት እናየዋለን። ግን መቅረታቸውን እኛ ቼርማን ስለነበር ጽፈናል፣ ኦልሬዲ ለሰብሳቢያችን ለአፍሪካ ህብረት ማለት ነው። ከዚሁ ጋር በተያያዘ ዛሬን ጨምሮ በቀጣይ ቀናት ሱዳን በውይይቱ ላይ ለምን እንዳልተገኘች መልስ ትሰጣለች ተብሎ እየተጠበቀ መሆኑን እና በህዳሴው ግድብ ዙሪያ የሚካሄደው የሶስትዮሽ ውይይትም የሚቀጥል መሆኑን አምባሳደር ዲና አሳውቀዋል።